ሰላም ውድ የአገሬ ልጆች እንኳን ደህና መጣችሁ። በዛሬው አሁን የምንከታተለው የኬሚስትሪ 11ኛ ክፍል በአዲስ ከሪኩለም የተዘጋጀው አሁን ዛሬ ርዕሳችን ምንድነው? early experiments to characterize the atom። አሁን እነዚህ ሙከራዎችን ከዚህ በፊት የተመሰረቱትን ከነ አተሞች ጋር ምን እንደሚያጠቃልል እሱ አብረን እንመለከታለን። The discovery of electron was discovered by J.G. Thomson. In this apparatus, two electrodes from a high voltage source are sealed into a glass tube from which the air has been evacuated. ከነዚህ ኤሌክትሮን ማን የፈጠረው? በጄጄ ቶምዞን ጋር ተፈጥሮ ነበረ። በዚህ መሳሪያ ውስጥ በከፍተኛ ቮልቴጅ ምንጭ ሁለት ኤሌክትሮዶች እንደ ካቶድ እና አኖድ ወደ መስታወት ቱቦ ውስጥ እንደተዘጋ ነው። ይህም አየር የሚወገድበት ማለት ነው። The negative electrode is called the cathode, while the positive one is the anode. Experiments showed that this greenish light is caused by the interaction of the glass with the cathode rays, which are rays that originate from the cathode. አሁን እዚች ጋር ኮንሰፕት አንደርስታንድ ማድረግ ያለባችሁ እነዚህ ሁለቱም ኤሌክትሮዶች በምን እንደሚካተት መጀመሪያ ማወቅ ያለብን ኔጌቲቭ ኤሌክትሮድ የሚባለው ካቶድ ነው። ፖዚቲቭ ኤሌክትሮድ ምንድን የሚባለው አኖድ ነው። እነዚህ ሙከራዎች እንደሚያሳዩት ምንድነው? እንደ አረንጓዴ ብርሃናማ የሆነ መስታወቱ ከካቶድ ጨረሮች ጋር መስተጋብርን ይፈጥራል ማለት ነው። ኢንተራክት ማድረግ ይፈጥራል። እነዚህም ከካቶድ የሚመነጩ ጨረሮች ናቸው ማለት ነው። በ1909 በእንደ አውሮፓ አቆጣጠር In 1909, Robert Millikan, an American physicist, measured the charge of the electron by measuring the effect of an electrical field on the rate at which charged oil drops fell under the influence of gravity. በ1909 እንደ አውሮፓ አቆጣጠር ሮበርት ሚሊካን የሚባለው የአሜሪካ ሊቃውንት የነበረው ምንድነው? በኤሌክትሮን ቻርጅን በመለካት የኤሌክትሪክ መስክን ተጽዕኖ ሲለካ የነበረው የነዳጅ ዘይት ጠብታዎችን በስበት ኃይል ተጽዕኖ ስር ወደቁ። Based on careful experiments, Millikan established the charge on an electron as E, which is equals to negative 1.602 multiplied with 10 raised to negative 19 coulomb. He used this value and Thomson's mass or charge ratio to calculate an electron's mass to be 9.109 times 10 raised to negative 31 kilogram. The number he came up with is negative 5.686 times 10 raised to negative 12 kilogram coulomb inverse per coulomb. አሁን እዚች ጋር ሮበርት ሚሊካንን የኤሌክትሮን ፈጠራ የሰራው የነበረው በዚህ ሙከራ ምንድነው? የተደረጉ ጥንቃቄ ሙከራዎችን ሚሊካን በቻርጅ ላይ በኤሌክትሮን እንደ 1 ኔጌቲቭ 1.602ን በ10ዮሽ 19 ኮሎምብ የኤሌክትሮስታቲክስ ቻርጅ ኦፍ ኤሌክትሮን ነበር የሚጠቀሙት። ይሄንን በዛኛው ደግሞ ሲያቋቁሙ የነበረው በኤሌክትሮን ክብደት 9.109 ሲባዛ በ10 ኔጌቲቭ 31 ኪሎ ግራም ካልኩሌት ስናደርግ ወይም ይህንን እሴትና የቶምዘንን ቻርጅ ጥምርታ ተጠቅመዋል ማለት ነው። ሬሽዮ ተጠቅመውታል። የመጣው ቁጥር በኔጌቲቭ 5.686 ሲባዛ በ10 ኔጌቲቭ 12 ኪሎ ግራም ፐር ኮሎምብ ማለት ነው። ሲመጣ የመጣው ቁጥር እና ሲያገኙ የነበረው እንደዚህ ይላል። አሁን የመጨረሻ ካልኩሌት እንዴት እንደሚያደርግ አሳይቶ ነበር። አብራችሁ ቆዩ። አንደኛ በዚህ ጋር mass of electron equals to mass electron per electron multiplied with the charge of electron እንደዛ ሲያደርግ የነበረው mass of electron per electron ኔጌቲቭ 5.686 ሲባዛ 10 ዮሽ በኔጌቲቭ 12 ኪሎ ግራም ፐር ኮሎም አይደል? ከዛ ሲባዛ በኔጌቲቭ 1.602ን ለ10 ዮሽ ኔጌቲቭ 19 ኮሎምብ ከዛ በኮሎምብ ስታጣፉት the mass of electron ምንድን ነው የሚሆነው? 9.109 ሲባዛ በ10 ዮሽ ኔጌቲቭ 31 ማለት ነው።
When we see another title, radioactivity or radioactive decay is the spontaneous emission of particles and or radiation from the unstable nuclei of certain atoms such as uranium, radium, etc. radioactive decay የምንለው እንዴት መሰላችሁ? እንደ ዩራኒየም፣ ራዲየም የመሳሰሉ አተሞችን ያልተረጋጋ ኒውክሊዮኖችን ቅንጣቶችና ወይም ጨረሮችን በድንገት የሚለቀቁት ነው ማለት ነው ራዲዮ አክቲቪቲ ዲኬይ የምንለው። እነዚህ ራዲዮ አክቲቪቲ ዲኬይ በሶስቱም ፓርቲክሎችን ወይም ቅንጣቶችን ይከፈላሉ። አብራችሁ ተመልከቱ። አልፋ ሬይዝ consists of positively charged particles called alpha particles. Alpha particle ብቻ ፖዚቲቭ ቻርጅ ነው። የአዎንታዊ ሁኔታ የተሞሉ ቻርጅ ላይ አልፋ ፓርቲክል ቅንጣቶች ቻርጅ ላይ ያቀፈ ነው። ሲምፕሊ ፕሮቶን ጋር የተያያዘ ነው ማለት ነው። Beta rays or beta particles are electrons coming from inside the nucleus and are deflected by the negativity charged particle. ቤታ ጨረሮች ምንድን ናቸው? እነዚህ ከኒውክሊየስ ጋር የሚመጡ ኤሌክትሮኖች ወይም ኔጌቲቭ ቻርጅ የተደረጉ ጠፍጣፋ ሳህን ናቸው። they are negatively charged particle plate ናቸው። አሁን ቤታ ምንድን ነው? ኔጌቲቭ ቻርጅ ነው። እሱ ደግሞ ከኤሌክትሮን ጋር ይገናኛል። ሌላኛው ሶስተኛው ደግሞ the third type of radioactive radiation consists high energy rays called gamma rays. They have no charge and are not affected by external electric or magnetic field. ሶስተኛው አይነት የራዲዮ አክቲቭ ጨረር ምንድነው? ጋማ ወይም ጨረሮች ይባላል። የሚባሉት ከፍተኛ ኃይል ያላቸው ጨረሮች አሉት። ምንም ቻርጅ የላቸውም እና በውጫዊ ኤሌክትሪክ ወይም መግነጢሳዊ መስክ አይነኩም። ይሄ ደግሞ ቻርጅ ከሌለ ቻርጅለስ ነው። ምንም ቻርጅ ነገር የለው። ከኤሌክትሪክ ጋር አይገናኝም። ማግኔቲክ ፊልድም ጨረር ጋር አይገናኝም። ስለዚህ ይሄ ኒውትሮን ማለት ነው። ልብ በሉ። አልፋ ፓርቲክልስ ከሆነ ከፕሮቶን ጋር ይገናኛል። እነሱ በፖዚቲቭ ቻርጅ ነው። ቤታ ፓርቲክልስ ከሆነ እነሱ ኤሌክትሮን ኔጌቲቭ ናቸው። ነገር ግን ጋማ ሬይ ከሆነ እነሱ ምንም አይነት ቻርጅ ከመግነጢሳዊ የሆነ ኤሌክትሪክ ምንም አይገናኝም። እሱ ኒውትሮን ነው ማለት ነው። In 1932, the British physicist James Chadwick in 1891 up to 1974 showed that this penetrating radiation consists of neutral particles called neutrons. በ1992 በአውሮፓ አቆጣጠር የእንግሊዝ ፊዚክስ ሊቃውንት የነበሩት ጄምስ ቻድዊክ ይህ ወደ ውስጥ የሚገቡ ጨረሮችን ኒውትሮን የሚባሉ ገለልተኛ ቅንጣቶችን እንደያያዘ አሳይቷል ማለት ነው። ወደ ቀጣይ ርዕሳችን ሜክ አፕ ኦፍ ዘ ኒውክሊየስ። አሁን ከነዚህ ሜክ አፕ ኦፍ ዘ ኒውክሊየስ የምንላቸው የተለያዩ ሰብ አቶሚክ ፓርቲክልስ በሶስት ይከፈላሉ። እነሱ ከነ ሰብ አቶሚክ ፓርቲክልስ ኤሌክትሪክ ቻርጅ፣ ሪሌቲቭ ቻርጅ፣ አቶሚክ አቨሬጅ ዩኒታቸው አብራችሁ ተመልከቱ። ሁላችሁም እንደምታውቁት ከነዚህ ፓርቲክል ጋር የተያያዘ ፓርቲክሎችን ከነ አክቹዋል ማስ አላቸው። የፕሮቶን አክቹዋል ማሱ 1.672622 ኪሎግራም አክቹዋል ማሱ ተሰጥቷል ማለት ነው። የኒውትሮን ከሆነ 1.674927 ኪሎግራም ይሆናል ማለት ነው። የኤሌክትሮን ከሆነ እንደ በፊቱ እንደሰራ ነው 9.109383 በኪሎግራም ይሆናል ማለት ነው። ሌላኛው የፕሮቶን ሪሌቲቭ ማሶች ደግሞ የፕሮቶን 1.007276 አቶሚክ ማስ ዩኒት አጠቃልሎታል። የኒውትሮን ደግሞ የሪሌቲቭ ማሱ 1.008665 አቶሚክ ማስ ዩኒት አጠቃልሎታል። የኤሌክትሮን ደግሞ 5.485799 አቶሚክ ማስ ዩኒቱ አጠቃልሎታል ማለት ነው። ሌላኛው ደግሞ የፕሮቶን አክቹዋል ቻርጆች ምንድነው? እነሱ ሲምፕል ናቸው።
የፕሮቶን አክቹዋል ቻርጅ በፖዚቲቭ እና በኔጌቲቭ ከሆነ መለየት ትችላላችሁ። አሁን የፕሮቶን አክቹዋል ቻርጅ 1.602 ሲባዛ 10 በኔጌቲቭ 19 ነው። ኤሌክትሮን ከሆነ በኔጌቲቭ 1.602 ሲባዛ 10 ነጥብ በኔጌቲቭ 19። ኒውትሮን ደግሞ ምንም ቻርጅ የለውም። ኒውትሮን ደግሞ እንደተነጋገርን ምንም አይነት ቻርጅ ጋር አይገናኝም። በኤሌክትሪክ ጋር ምንም አይገናኝም። በመግነጢሳዊ ጨረሮችም አይገናኝም። ሌላኛው ደግሞ በፓርቲክል ሪሌቲቭ ቻርጆችን አለ። ፕሮቶን ከሆነ በሪሌቲቭ ቻርጅ +1 ትሉታላችሁ። ኒውትሮን ከሆነ ደግሞ ምንም አይነት ቻርጅ ኤሌክትሪክ ቻርጅ፣ ማግኔቲክ ፊልድ ቻርጅ አይገናኝም። 0 ነው የሚሆነው። ኤሌክትሮን ከሆነ -1 ነው የሚሆነው። The atomic number of an element equals the number of protons in the nucleus of each of its atoms. All atoms of a particular element have the same atomic number, and each element has a different atomic number from that of any other element. አንድ ንጥረ ነገር ወይም ኤሌመንት አቶሚክ ቁጥር በእያንዳንዱ አቶሞች ኒውክለስ ውስጥ ካሉት የፕሮቶኖች ብዛት ጋር እኩል መሆን አለባቸው። ይህ ማለት ሁሉም የአንድ የተወሰነ ኤሌመንት አቶሞች ተመሳሳይ የአቶሚክ ቁጥር አላቸው። እያንዳንዱ ኤሌመንት ከሌላው አካል የተለየ አቶሚክ ቁጥር አላቸው ማለት ነው። ልክ እንደተናገርኩ the total number of protons and neutrons in the nucleus of an atomic is its mass number. በአተም ኒውክለስ ውስጥ ያሉት የፕሮቶኖችና የኒውትሮኖች አጠቃላይ ብዛት ምንድን ነው የሚባለው? ማስ ነምበር ማለት ነው። ወደ ቀጣይ ርዕሳችን ስለ አይሶቶፕስ ስናወራ all atoms of an element are identical in atomic number but not in mass number. ሁሉም የአንድ ኤሌመንት አቶሞች በአቶሚክ ነምበር አንድ አይነት ናቸው፣ ግን በማስ ነምበር ቁጥር አይደሉም። This means isotopes of an element are atoms that have different numbers of neutrons and different mass numbers. እንደሚታወቀው አይሶቶፕስ ደግሞ የአንድን ኤሌመንት የተለያዩ ኒውትሮን ቁጥሮችና የተለያዩ ማስ ነምበሮች ያላቸው ልዩነት አቶሞች ናቸው። For example, እዚህ ጋር እንደምትመለከቱ let us say we have carbon atoms. ለምሳሌ የካርበን አተም አለን አይደለ? እዚች ጋር የካርበን አቶሚክ ነምበር ስንት ነው? 6 ነው አይደለ? ይሄ ደግሞ ይታወቃል። የአቶሚክ ማስ 12 ነው። እዚች ጋር አሁን እዚህ ጋር የአቶሚክ ማስ 12 ነው ካርበን፣ እዚህ ጋር 13 ካርበን ይላል የአቶሚክ ማሱ። ስለዚህ ማስ ነምበሩ ልዩነት አላቸው። አቶሚክ ነምበር ብቻ ነው ተመሳሳይ የሚሆኑት። ስለዚህ 12 አቶሚክ ማስ ከሆነ እዚህ ጋር 6 የአቶሚክ ነምበሩ አጠቃላይ በ98.89% የሚያጠቃልል የነበረው ናቹራሊ ኦከሪንግ ዊዝ ዘ አይሶቶፕስ። በሌላኛው ደግሞ በ13 ማስ ነምበር የነበረው የካርበን 6 አቶሚክ ነምበር በ1.11% ናቹራሊ ኦከሪንግ ዊዝ ዘ አይሶቶፕስ። ሶ ኒውትሮኖች ስንት ነው የሚመጣው? አጠቃላይ 12 ሲቀነስ በ6 12 ሲቀነስ 6 በ6 ኒውትሮኖች አገናኝቷል ማለት ነው። የ98.89% ናቹራሊ ኦከር ያደረገው በ6 ኒውትሮን ነው። ሌላኛው ደግሞ በ13 ማስ ነምበር በ6 አቶሚክ ነምበሩ በ1.11% ሲያጠቃልል የነበረው ናቹራሊ ኦከሪንግ ዊዝ ዘ አይሶቶፕስ 7 ኒውትሮንስ አጠቃልሎታል ማለት ነው። If an element consists of n isotopes of relative masses A1, A2, or AN and fractional abundances of F1, F2, F2, Fn, then the average relative atomic mass of the element is A, which equals to A1, F1 plus A2, F2 plus up to AN, Fn. And element በn isotopes አንጻራዊ የማስ ብዛት A1, A2 እስከ AN እስከ fractional abundance F1, F2 የሪሌቲቭ ማስ A1 A2 እስከ AN እና ፍራክሽናል አቡንዳንስ F1 F2 FN ከዛ አቨሬጅ ሪሌቲቭ ማስ ምንድነው? አቶሚክ ማስ እንዴት ነው የሚሆነው?
A1 ሲባዛ F1 ከዛ ሲደመር A2 ሲባዛ F2 ሲደመር ብላችሁ እስከ መጨረሻ AN ሲባዛ በFN እንደዛ ማለት ነው። የሆነ ምሳሌ ተሰጠን። Example 1.2 There are two naturally occurring isotopes of silver. Isotope 107 Ag, which means it's given the atomic mass 106.90509 AMU, accounts for 51.84% of the total abundance. And isotope 109 Ag 108.90476 accounts for the remaining 48.16%. Calculate the atomic mass of silver. አሁን እዚህ ጋር የተጠየቅነውን የተሰጠንን እነዚህ ሁለቱም ሪኳየርመንቶችን አቶሚክ ማስ የሲልቨር አቶሚክ ማስን ፈልጉ ተባልን። አሁን እዚህ ጋር የተጠቀሰው ሶሉሽን እዚህ ጋር የ107 የሲልቨሩ 106.90509 አቶሚክ ማስ ዩኒት ለተሰጠው ለፍራክሽናል አቡንዳንስ 51.84% ነው። ሌላኛው ደግሞ 109 ሲልቨሩ ደግሞ ለኤጂ 108.90476 አቶሚክ ማስ ዩኒት የጠቀሰው የተሰጠው ለፍራክሽናል አቡንዳንስ 48.16% ነው። እሱ እንዴት እንደነበረ ከዚህ በፊት ፎርሙላ አሳይቻችኋለሁ። እሱ አብረን እንስራ። ኮንሲደር እዚህ ጋር እንደምትመለከቱ 107 ኤጂ የሲልቨሩን እንፈልግ። አቶሚክ አይዞቶፒክ ማሱ ተሰጠን አይደለ? አይሶቶፒክ ማሱ 106.905 ከዛ ለፍራክሽናል አባውንዳንስ ታባዛላችሁ 51.84 ሲካፈል በ100% ነው አይደለ? ከዛ እንደዚህ ስታባዙ 55.42 AMU ይመጣል። ሌላኛው ደግሞ በ109 ሲልቨር ደግሞ የአይዞቶፒክ ማስ የተሰጠው 108.90476 ከዛ ለፍራክሽናል አባውንዳንስ የተሰጠው 48.16% ነው። እነሱን ስታባዙ ምን ታረጋላችሁ? 52.45 AMU ነው። ከዛ ምን ታረጋላችሁ? የአቶሚክ ማስ ኦፍ ሲልቨርን ታገኛላችሁ። ለማግኘት ምንድነው የምታረጉት? ያገኛችሁትን የ107 ሲልቨር 55.42 AMU 109 AG ደግሞ 52.45ን እነዚህ ሁለቱም ያገኛችሁትን ትደምራላችሁ። ስትደምሩ መጨረሻ ስንት ነው የሚመጣው? 107.87 AMU ይመጣል ማለት ነው። ስለዚህ የዛሬው ትምህርት ፕሮግራማችን የተከታተላችሁ ስለሆነ ግር ያላችሁ ከሆነ ካልገባችሁ ኮሜንት ስጡን። we will discuss ኦንላይን ላይ። እናመሰግናለን። በሚቀጥለው እስከምንገናኝ ድረስ ቸር ያቆየን።